በአማራ ክልል 40 ሆስፒታሎች 452 ጤና ጣቢያዎችና 1728 የጤና ኬላዎች፣ በአፋር ክልል 2 ሆስፒታሎች 24 ጤና ጣቢያዎችና 52 ጤና ኬላዎች ጉዳት የደረሰባቸው ሲሆን፣ በኦሮሚያ ክልልና በኒሻንጉል ጉሙዝ ክልል 6 ሆስፒታሎችና 36 ጤና ጣቢያዎች፣ በአጠቃላይ ከ3000 በላይ የጤና ተቋማት በኢትዮጵያ ውስጥ አመት ከመንፈቅ በላይ በቆየው ጦርነት ጉዳት እንደደረሰባቸው ጤና ሚኒስቴር አስታውቋል። የጤና ሚኒስትር ዴታ ዶክተር አየለ ተሾመ እንዳብራሩት 87 በመቶ የሚሆኑ የወደሙ ጤና ተቋማት አሁን ወደ ስራ ገብተዋል ብለዋል። በአሁኑ ሰዓት 36ቱ ወደ ስራ እንዲገቡ ተደርጓል። በመልሶ ማቋቋሙ የደረሰባቸውን ጉዳት፣ የመሰረተ ልማት ጉዳት፣ የህክምና ግብአት፣ ህክምና መሳሪያዎች ጉዳት በመጠገንና በመተካት አንዳንድ ነገሮች በግብአት ምክንያት ውጣ ገባ ቢኖርም ወደ ነበሩበት የአገልግሎት ሂደት እንዲመለሱ ተደርጓል። ስድስቱ ሆስፒታሎች አሁን ስራ ያልጀመሩት በሴኩሪቲ ቀጠና ውስጥ ስለሆኑ ነው፣ አስቸጋሪ ስለሆነ ነው። ጤና ጣቢያዎቹ ስንመጣ 414 በአማራ፣ 20 በአፋር፣ 33 በኦሮሚያ ከቤኒሻንጉል ብዙ መረጃ ማግኘት እየቻለ ስላልሆነ ነው ለጊዜው ወደ ስራ እንዲገቡ ተደርጓል። በጦርነቱ ወቅት 124 አምቡላንሶች የተዘረፉና የወደሙ ሲሆን ጉዳት የደረሰባቸውን የመጠገንና 13 አዳዲስ አምቡላንሶች የመላክ ስራ እንደተከናወነ የሚኒስቴር መስሪያ ቤቱ መረጃ ያመላክታል። በጦርነቱ ሳቢያ ኢሰብአዊ ድርጊት የተፈጸመባቸው ዜጎችን ከስነ ልቦና ጉዳትና አካላዊ ጉዳቶች ለመታደግ የአንድ መስኮት የጤና አገልግሎት በየጤና ተቋማቱ መሰጠት ተጀምሯል ሲሉ ዶክተር አየሌ ገልጸዋል። የዋን ስቶፕ ሾፕ ክሊኒክ የሚለውን ማቋቋም ነው አንዱ ስራችን የነበረው። ስለዚህ ቀጠናዊ የሆኑ ዋን ስቶፕ ሾፕ የምንላቸው በአንድ ጊዜ እንደዚህ አይነት ጉዳት የደረሰባቸው ሰዎች አገልግሎት የሚያገኙባቸው ተቋማት ፈጥረናል። በግልጽ የወጡትና እየቀረቡ ያሉትን ብዙም አላስቸገረም። አሁን ትልቁ ስራ እየሰራ ነው ያለ ነው የዳሰሳ ነው። እንዲያው ራሳቸውን ወደ ውጭ ያላወጡ በየቤቱ ያሉ ሰዎች ስላሉ እነሱን ያማከለ አገልግሎት መሰራት ስላለበት እዛ ላይ ነው እየሰራ ነው ያለ ነው። የተሰማራ ቡድን አለ ይህንን ብቻ የሚከታተል በአማኑኤል ስፔሻላይዝድ ሆስፒታል በኩል ስነ ልቦና ባለሙያዎች ጭምር እየሄዱ ስልጠናዎች እየተሰጡ ነው። ስልጠናዎች የሚሰጡት በዛው ከዛው ካሉ ባለሙያዎች ውስጥ ይህንን አገልግሎት ለሚያስቀጥሉ እየሰጡ ነው ያሉት፣ ሕክምና አገልግሎትም እየሰጡ ነው ያሉት እና በዛ ደረጃ ነው ያለው እና ሚኒስትሩ አክለው 6 የኃይል ሆስፒታሎች ግጭት ባለባቸው አካባቢዎች በመሆናቸው ወደ ነበሩበት ለመመለስ ያልተቻለ መሆኑን ገልጸዋል። ነገር ግን በጤና ጣቢያ ደረጃ በአማራ ክልል 414፣ በአፋር ክልል 20፣ በኦሮሚያ 33 የወደሙ ጤና ጣቢያዎች መልሶ በመገንባት ድንገተኛና መሰረታዊ የጤና አገልግሎት እየሰጡ መሆኑን ዶክተር አየለ ተናግረዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።